ጠቅላይ ሚኒስትሩ የሲቪክ ማህበራት በሚያነሷቸው ጉዳዮችና በአገረ መንግስት ግንባታና ትውልድ ነጻ ላይ የሚጠበቅባቸውን ኃላፊነት እንዲወጡ መሰራት ባለባቸው ነጥቦች ዙሪያ ተወያይተዋል። በአንድ ሀገር ውስጥ የሲቪክ ማህበራት ከፓርቲ ወገንተኝነት በጸዳ መልኩ በዲሞክራሲያዊ አስተሳሰብ የዳበረና ሚዛናዊ የሆነ የህዝብ አስተዳደር እንዲኖር በማስቻል ሚናው የጎላ ነው ብለዋል። ሲቪክ ሶሳይቲ በአንድ ሀገር ውስጥ በጣም ክሪቲካል ነው ብለን እኛ የምናምነው ፖለቲከኛም ይባለው ኃይል አክቲቪስትን ጨምሮ ለፖለቲካ ትርፍ ነው የሚሰራው። ማንኛውም ጉዳዩ የህዝብ ቆጠራም ይበል ኮቪድም ይበል ህዳሴም ይበል ከዛ ውስጥ ምን ፖለቲካል ትርፍ አገኛለሁ ብሎ የሚሰራ ነው። በኢኮኖሚ አካባቢ የሚንቀሳቀስ ኃይል ደግሞ በእያንዳንዱ እንቅስቃሴው ምን ትርፍ አላት ምን ብር ይገኝባታል ብሎ የሚሰራው። ሲቪክ ሶሳይቲ ይሄንን ሚዛን የሚያስጠብቅ ነው። ለፖለቲካ ትርፍ ለኢኮኖሚ ጥቅም የሚሮጥ ሳይሆን አንድ ሀገር በሁለት እግሯ ቆማ ትልሞቿን ማሳካት እንድትችል ሚዛን የሚያስጠብቅ ኃይል። በኢትዮጵያ ግን የሲቪክ ማህበራት የታነጹበት መንገድ የተሳሳተ ነበር ያሉት ጠቅላይ ሚኒስትሩ ማህበራቱ የተወሰኑ አጀንዳዎች ላይ የታጠሩና በተከፈተላቸው ፍኖት ብቻ የሚጓዙ መሆናቸው አገሪቱ በመለማመድ ላይ ላለችው ዲሞክራሲ ተግዳር ሆኗል ይላሉ። ኢትዮጵያ ውስጥ ያለው ሲቪክ ሶሳይቲ የከተማ ማህበር ነው የሚል ደግሞ እናምናለን። ሊብሬትድ የሆነ ሀገርን የሚያስብ በዲሞክራሲና በኢኮኖሚ ጥቅም ላይ ክራይ የማይጋራ ስብስብ እንዲሆን ነው። ግን አይደለም። የትኛውም ተቋም ሄደህ የሙያ ማህበራት ወይም የሰራተኛ ማህበራት ሲደራጅ ፖለቲካ ነው። በኢትዮጵያ የሲቪክ ማህበራት አዋጅ ከተሻሻለና ማህበራቱ በሚፈለግባቸው ልክ ኃላፊነታቸውን መወጣት ከጀመሩ ከሁለት ዓመት ያልዘለለ እድሜ ያላቸው መሆኑ ለዘመናት በመጡበት መንገድ የገነቡት አሁንም ያልተደላደለ መንገድ ስራቸውን በአግባቡ እንዳይከውኑ አድርጓቸዋል። በመንግስት አሰራርና በአመራሩ አረዳድ ብሎም በማህበራቱ ችግሮች የሚፈለገው ውጤት አልመጣም ይላሉ የማህበራቱ ተወካዮች። የሲቪል ሶሳይቲው በፖለቲካም ኃይሎች መካከል መቀራረብ እንዲመጣ ከሌላውም ከእምነት ተቋማትም ከአካዳሚያ ተቋማትም ከነዚህም ጋራ በሀገራዊ ጉዳይ ላይ በተለይ ሀገራዊ የጋራ ጉዳዮች ላይ ሲቪል ሶሳይቲው ገለልተኛ ነው። ነን ፓርቲዛን ነን ፖለቲካል እንደመሆኑ መጠን በዚህ አግባብ አስተዋጽኦ ማድረግ የሚችልበትን ትኩረት መሰጠት ያስፈልገዋል የሚል እምነት አለኝ። ሁሉም የራሱ የሆነ የተለያየ አመለካከት የተለያየ ሀሳብ ሊኖረው ይችላል። ግን የሀገራችን ሰላም የአካባቢያችን ሰላም ጉዳይ ለማንም የምንሰጠው አይደለም። ለመንግስትም ለሆነው ለህግ ተቋምም የምንሰጠው ጉዳይ አይደለም። ሁላችንም ይመለከተናል። ስለዚህ ይሄ አሰራር ሊበጅለት ይገባል ብዬ አስባለሁ። ከየሚመለከተን የሴክተር መስሪያ ቤት ጋር አብረን መስራት አለብን። የዛኔ ነው ለውጥ የምናመጣው። በአሁን ሰዓት ግን ያለው በኃላፊው ወይም በሚኒስትሩ ወይም በሚኒስትሯ ወይም በስቴት ሚኒስትሩ ሚኒስትሯ መልካም ፍቃድ ላይ በተመሰረተ ሁኔታ የሙያ ማህበራትን ማቅረብ ወይም ማራቅ ነው የሚታየው። የዚህ ሴክተርን በአግባቡ መጠቀም ከፈለግን እሱን የሚደግፍና የሚያስተባብረው የመንግስት አካልም በዛ ልክ ተሰፍቶ መሰራት ያለበት ይመስለኛል። በተለይ ደግሞ የሎካል ሲቪል ሶሳይቲ ኦርጋናይዜሽኖችን ከደቀቁበት ተነስተው ለአገር ግንባታ አስተዋጽኦ የሚያደርጉበት ደረጃ አሁን ብዙዎቹ ሎካል ኦርጋናይዜሽንስ ሰርቫይቫል ላይ ናቸው ያሉት። በመንግስት በኩልም ሆነ በማህበራቱ ዘንድ የሚስተዋለውን መስተካከል ያለባቸው ጉዳዮች በጋራ መስራት አለብን ያሉት ጠቅላይ ሚኒስትሩ ትውልዱ ዲሞክራሲን ባህሉ እንዲያደርግ አገልጋይ መንግስት እንዲገነባና አንድነቱ የተጠናከረ ህዝብ እንዲመሰረት የሲቪክ ማህበራት ሚና የጎላ ነው ብለዋል። ለዚህም በቁርጠኝነት ከሰራን የሀገር ብልጽግናን በአጭር ጊዜ ውስጥ እውን እናደርጋለንም ብለዋል። ትክክለኛውን የሲቪክ ሶሳይቲ ስራ መስራት ካልቻላችሁ መንግስት ምንም ያክል ቢጥር ፖለቲካው ምንም ያክል ቢጦዝ ወይም ቢረግብ ምንፈልገውን ስልጡን እና ስለ ዲሞክራሲ የገባውና የሚጣበቅ ሶሳይቲ መፍጠር አይቻልም።